ሰላም ሰላም ጤና ይስጥልን እንደምናላችሁ ውድ ሸገር ታይምስ ቤተሰቦች የሸገር ታይምስ ዕለታዊ ዜና ተጀምሯል። በዛሬው ዕለታዊ ዜናችን የምንመለከታቸው ጉዳዮች ተከታዮቹን አበይት ነጥቦች ይዳስሳሉ። በኢትዮጵያ አዲሱ አሜሪካ አምባሳደር ሆነው ተሾሙት ጊታ ፓሲ ወደ ትግራይ ክልል መጓዛቸው ተሰምቷል። ፕሬዝዳንት ሳህለወርቅ ዘውዴ ወሳኝ ጥሪ አስተላልፈዋል። የሱዳን ህዝብ አልሲሲን ስለምን ተቃወመ? ሱዳናውያን ለዚህ ወሳኝ ጥያቄ ምላሽ አላቸው። በርካቶች የብድር እገዳ በመጣል ኢትዮጵያን ይቀጣል በሚል ሲጠብቁት የነበረው ዓለም ባንክ የ5.5 ቢሊዮን ብር የድጋፍ ስምምነት ከአዲስ አበባ ጋር ተፈራርመዋል። የኦሮሚያ ፖሊስ በክልሉ ስለጋጠመው ሰሞንኛ ግድያም መግለጫ ሰጥቷል። ከዚህ ባለፈ ኢመደበኛ ባሮን መንገድ የኤርትራ ውጭ ጉዳይ ሚኒስትር ሆነው አገልግሏል የሚባሉት ጠቅላይ ሚኒስትር አብይ አህመድ በኢኮኖሚ ዘርፍም ሊያስፈልጓቸው እንደሚችሉ ከኤርትራ የሚወጡ ምንጮች እየገለጹ ይገኛሉ። እነዚህ ጉዳዮች በዛሬው መጋቢት 1 2013 ዓ.ም ተመረጥ እለተረቡ ዜናችን የምንዳስሳቸው ይሆናል። ወደ ዝርዝር ዜናችን ስናመራ በቅርቡ በኢትዮጵያ የአሜሪካ አዲሱ አምባሳደር በመሆን የተሾሙት ጊታ ፓሲ ዛሬ ወደ ትግራይ ክልል አመርተዋል። አምባሳደሯ የመጀመሪያውን ይፋ የሀገር ውስጥ ጉብኝት ዛሬ በትግራይ ክልል መጀመራቸውን ይታወቀው። የአምባሳደር ጊታ ጉብኝት የአሜሪካ መንግስት ከኢትዮጵያ ህዝብ ጋር ያለውን አጋርነት ማሳያ ነው ተብሏል። አሜሪካ ተጋላጭ ለሆኑ የኢትዮጵያን የነፍስ አድን ድጋፍ ለማድረግም ቁርጠኛ ነች ነው የተባለው። ነገር ግን አምባሳደር ጊታን ለኢትዮጵያ የአሜሪካ እንደራሴ አድርገው ሾማቸው አዲሶቹ የአሜሪካ አስተዳደር ባለስልጣናት በትግራይ ክልል የሰሞንኛ ጉዳይ ከኢትዮጵያ ማዕከላዊ መንግስት ጋር መንገድ ላይ ሲተላለፉ ተስተውለዋል። ፕሬዚደንት ሳህለወርቅ ዘውዴ ሁሉም ዜጋ ከጸብ ይልቅ ሰላምን ከጥላቻ ይልቅ ፍቅርን ከንፍግነት ይልቅ ይቅር ማድረግን የሚመርጥ ትውልድ እንዲኖር የማድረግ ኃላፊነት እንዳለበት ተናግረዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ 10ኛ ዓመት የምስረታ በዓል ለሰላም እንሰራለን፣ በሰላም እንኖራለን፣ ዘረኝነትን እንጸየፋለን በሚል መሪ ቃል በአዲስ አበባ ተከብረዋል። ፕሬዚደንት ሳህለወርቅ ዘውዴ በዓለም ላይ ከሚገኙ ከየትኛውም ሀገር በላይ ኢትዮጵያ ውስጥ ከፍተኛ የሆነ የሃይማኖቶች መቻቻልና አብሮ መኖር እንደሚስተዋል ተናግረዋል። ኢትዮጵያ የሃይማኖት ታሪክ ያላት ጥንታዊት ሀገር መሆኗ የአደባባይ ሚስጥር ነው ያሉት ፕሬዝዳንቷ ለዘመናት የዘለቀውን የህዝቦች መቻቻል መከባበርና አንድነት ለማስቀጠል የሃይማኖት አስተምሮ ትልቅ ሚና አለው ብለዋል። ሀገራችን እርቅ ሰላም ያስፈልጋታል። ኢትዮጵያ ከልዩነት የተላቀቀች ሀገር እንድትሆን እንፈልጋለን ብለዋል ፕሬዝዳንቷ። በኢትዮጵያ ሰላምና መቻቻል እንዲሰፍንም ሁሉም የበኩሉን ሚና እንዲወጣም ጥሪ አቅርበዋል። ጉባኤው ባለፉት 10 ዓመታት ውስጥ ትኩረቱን የሰላምና የመከባበር እሴት መገንባት ላይ አድርጎን ቆይቷል። እሴቶችን በማጠናከርም ከፍተኛ አዎንታዊ ለውጥ የታዩባቸውን መንገዶች ማስመዝገቡም በሰነ ስርዓቱ ላይ ተነግረዋል። በመልካምነት በስነ ምግባርና በሰላም ላይ የተሰሩ ስራዎች የተገኙ ውጤቶችን አጠናክሮ ማስቀጠልና የነበሩ ክፍተቶችን በማሻሻል ወደፊትም የሀገሪቱ ሰላም የአብሮነት እሴቶች ላይ ትኩረት በማድረግ ይሰራልም ይተባላል። በአምስት የሃይማኖት ተቋማት የተመሰረተ ጉባኤ አሁን ላይ 7 የሃይማኖት ተቋማትን አካቷል። በመድረኩ ላይ የሁሉም የሃይማኖት ተቋማት መሪዎች፣ አምባሳደሮች፣ ዲፕሎማቶች፣ ከፍተኛ የመንግስት የሥራ ኃላፊዎችና ጥሪ የተደረገላቸው እንግዶችም ተገኝተውበታል። የሱዳን ህዝብ ከሰሞኑ አርሲሲን ስለምን ተቃወመ? ሱዳናውያን ሙራን ለዚህ ጥያቄ መልስ አላቸው። የሱዳን ህዝብ ፕሬዝዳንት አልሲሲን የተቃወማቸው ግብጽ ፍላጎቷን በሱዳን በኩል ለማስፈጸም እየሰራች ያለውን ሥራ በመንቀፍ እንደሆነ አቶ ኻሊ ያህያ የሚዲያ ባለሙያና የምስራቅ አፍሪካ ፖለቲካ ተንታኝ ተናግረዋል። አቶ ኻሊን ዋቢ ያደረገው የኢትዮጵያ ፕሬስ ድርጅት ዘገባ እንደሚያሳየው ከሰሞኑ አልሲሲ በካርቱም በተገኙበት ጊዜ ከፍተኛ የህዝብ ተቃውሞ የገጠማቸው ግብጽ ፍላጎቷን በሱዳን ላይ ጭና ጥቅሟን ለማስከበር የምታደርገውን ሥራ በመቃወም ነው ተብለዋል። ግብጽ በሰሜን ምስራቅ በኩል የሱዳንን ሰፊ መሬት በጉልበት ወራ በመያዟ ህዝቡን እያስቆጨ ያለ ጉዳይ ነው ያሉት አቶ ኻሊ ግብጽ አሁን የሱዳን ተቆርቋሪ መስላ መቅረቧ ለሱዳን አስባ ለመሆኑን ህዝቡ ጠንቅቆ ያውቃል ብለዋል። የሱዳን ህዝብ የህዳሴ ግድብ መገንባት ጥቅም እንደሚሰጣቸው ያውቃሉ ያሉት አቶ ኻሊ ግብጽ አሁን የሱዳን ተቆርቋሪ መስላ መቅረቧ ግብጽ የአስዋንን ግድብ በገነባችበት ጊዜ 27 ሰፈራ መንደሮችንና ከ3 ሚሊዮን በላይ የቴምር ዛፎች ተቃጥለዋል፣ 500 ሺህ ሱዳናውያን ተፈናቅለዋል፣ ለዚህ ሁሉ ጥፋታቸው ምንም ማለት ካሳ ሳይሰጡ የባስ ብለው መሬታቸውን በመውረራቸው የሱዳን ህዝብ እስከዛሬ ድረስ እንደሚቃወማቸው አመልክተዋል። ግብጽ ከሱዳን መከላከያ ሰራዊት ጋር ስምምነት መፈጸሟና የጋራ ወታደራዊ ልምምድ ማድረጋቸውን የሱዳን ህዝብ እያወገዘ መሆኑን ጠቁመው ግብጽ ሱዳንን ወደ ጦርነት የምትገፋበት የህዳሴ ግድብን መጠናቀቅ ተከትለው ኢትዮጵያ በቀጠናው ፖለቲካዊና ኢኮኖሚያዊ ብራይነት ይዛለች ከሚል ስጋት እንደሆነም ጠቁመዋል። ከሰሞኑ ኢትዮጵያን ብድር በመከልከል ይቀጣል ሲሉ ሲጠብቁት የነበረው ዓለም ባንክ ከኢትዮጵያ ጋር የ5.5 ቢሊዮን ብር የድጋፍ ስምምነት ተፈራርመዋል። በኢትዮጵያና በዓለም ባንክ መካከል በዛሬው ዕለት የተፈረመው ስምምነት ሁለት ነው። የመጀመሪያው መንግስት የኮሮና ቫይረስ ተጽዕኖ ለመቀነስ የሚያደርገውን ጥረት ለማገዝ፣ በዓለም ባንክ በኩል ከዓለም አቀፍ አጋርነት ለልማት 14.85 ሚሊዮን ዶላር የእርዳታ
ስምምነት ነው። ሁለተኛ ደግሞ ለአጠቃላይ ትምርትና የትምርት ጥራት ተደራሽነት $122.5 million ስምምነት ተፈርመዋል። ስምምነቱን የገንዘብ ሚኒስትር ዴታ ወይዘሪት ያስሚን ውሃብ ረቢና የዓለም ባንክ የኢትዮጵያ ዳይሬክተር ኡስማን ዲሆኔ ተፈራርመውታል። የኦሮሚያ ፖሊስ ጸረ ሰላም ኃይሎች ሲራና ተንኮል የህዝቦች አንድነትና ወንድማማችነትን የማደናቀፍ እርምጃ መሆኑን ከሰማኑ በክልሉ የተፈጸመውን ግድያ አስመልክቶ ባወጣው መግለጫ ገልጿል። የክልሉ ፖሊስ ኮሚሽን ዳስተውቀው ሆነ ሰሞኑን በመራብ ጉጅና በደቡብ ክልል አማሮ ልዩ ወረዳ በታጣቂዎች የተፈጸመው ግድያ ተግባር ፍጹም የሚወገዝ ነው ብለዋል። ጥቃቱን የፈጸሙት የኦነግሽን የታጣቂዎች መሆናቸውን የተናገሩት ምክትል ኮሚሽነሩ ጥቃቱ የተፈጸመው በርቀ ሰላም ስብሰባ ላይ በነበሩ ያከባቢው ነዋሪዎች ላይ መሆኑንም ይፋ አድርገዋል። በጥቃቱ እስካሁን ድረስ በ9 ሰዎች ላይ ከፍተኛ ጉዳት መድረሱና ከነዚህ መካከል የ7 ሰዎች ህይወት ማለፉን የተናገሩት የኦሮሚያ ፖሊስ ኮሚሽን ምክትል ኮሚሽነር ዶክተር ጌታቸው ኢታና 2 ግለሰቦች ደግሞ በጽኑ ጉዳታቸውና ህክምና እየተደረገላቸው እንደሚገኝም ተናግረዋል። የግድያውን ጀሉን የፈጸሙት የኦነግሽን ታጣቂዎች ዋና አላማ በኦሮሞና በአማሮ ህዝቦች መካከለ ያለውን ወንድማማችነትና አንድነት ለማደናቀፍ ነው ያሉት ረዳት ኮሚሽነሩ የሁለቱ ወንድማማች ክልሎች አንድነትም በእነዚህ ጸረ ሰላም ኃይሎች ሲራ እንደዚሁም ተንኮል አይደናቀፍም ብለዋል። የሁለቱ ክልሎች የጸጥታ አካላት ነዋሪዎችም የግድያውን ጀሉን የፈጸሙትን ታጣቂዎች ለማያዝና ለህግ ለማቅረብ በጋራ እየሰሩ መሆናቸውን ተናግረዋል። የኦሮሚያ ክልል ፖሊስ ኮሚሽን ዛሬ በክልሉ ስለተፈጸሙ ግድያዎች መግለጫ ቢሰጥም በወለጋ ስለተፈጸመው የንጹሃን ጭፍጨፋ ግን የተናገረ ጉዳይ ስለመኖሩ የታወቀ ነገር የለም። ወደ መጨረሻ ጉዳያችን ስናመራ ጠቅላይ ሚኒስትር አብይ አህመድ ለኤርትራ ይፋይ ባልሆነ መንገድ የውጭ ጉዳይ ሚኒስትር ሆኖ ሲያገለግሉ ቢቆዩም ከዚህ በኋላ ስራቸውን በአግባቡ ተወጥተዋልና አዲስ ሰው ሊተካቸው ይገባል ሲል ኤርትራን ፕሬስ ይፋ አድርጓል። ከዚህ ልክ ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ በሀገራቸው እየወሰዱት ያለውን የኢኮኖሚ ሪፎርም ወደ ኤርትራ ቢያስተላልፉም መልካም ነው የሚል እንድምታ ያለው የኤርትራን ፕሬስ ዘገባ። ዶክተር አብይ አህመድ ለኤርትራ የውጭ ጉዳይ ሚኒስትር ሆነው ከስራቸው ደረበው ሲያገለግሉ በነበሩበት ጊዜ እጅግ የሚያስመሰግን ስራ ሰርተዋል። በመሆኑም ዘገባው ብቁ ያላቸው አቶ ስባት ኤፍሬም አብይ አህመድን ተክተው የኤርትራ የውጭ ጉዳይ ሚኒስትር ቢሆኑና ይፋ የሆኑት የኤርትራ የውጭ ጉዳይ ሚኒስትር ኡስማን ሳላህ ቀደም ሲል ከትግሉ በኋላ ወደ ነበሩበት የስራ መደብ ማለትም ወደ ትምህርት ሚኒስቴር ደረጃ ቢሸጋገሩ መልካም ነው ሲል ምክሩ ለግሷል። ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ መካከለኛና ዝቅተኛ ኑሮዎች ለዘመናት ሲፈልጉትና ያጡትን የመኖሪያ ቤት አቅርቦት ለማሻሻል ሲባል የሞርጌጅ ባንክ አገልግሎት በኢትዮጵያ እንዲጀመር መወሰናቸው እጅግ የሚያስመዘግን የኢኮኖሚ ማሻሻያ ነው ሲል ያንቆለጳጳሰው ኤርትራን ፕሬስ። የኤርትራ ፕሬዝዳንት ኢሳያስ አፈወርቂም በሀገራቸው እንደዚህ አይነት ለህዝባቸው መልካም የሚያስቡ ሚኒስትሮችን መሾምና መሻር ይገባቸዋል ሲል ምክሩ ለግሷል። በመሆኑም ኤርትራ እንደ ሀገር ከተመሰረተችበት ጊዜ ጀምሮ ብቸኛው ፕሬዝዳንት የሆኑት ኢሳያስ አፈወርቂ በቅርቡ በኤርትራ የሚኒስትሮች ሹምሽር ቢያደርጉ መልካም ነው ሲል የጠቅላይ ሚኒስትር አብይ አህመድን የሀገር ውስጥ የፋይናንስ ሪፎርም ዋቢ አድርጎ ለፕሬዝዳንት ኢሳያስ አፈወርቂ መልእክት ልከዋል። ውድ የሸገር ታይምስ ቤተሰቦች ዕለታዊ ዜናችን የሰማችሁትን ይመስላል። ስላደመጣችሁን አመሰግናለን። በያላችሁበት ሰናይ ጊዜ ተመኘን። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።